እግዚአብሔር አባት ትንሽ ከጣላችሁ ግድ የለም ውደቁ በእጁ ላይ ናችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቤተ ክርስቲያን ልጆች እንደምን አላችሁ? አሜን። የኔ አይነቱን ሰነፍ ሰው በፊታችሁ የሚያቆም ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። ሁለት ግጥሞች አቀርባለሁ። አንድ ስለ ቤታችን፣ አንድ ደግሞ ስለ ራሳችን። እንደ ማርያም እሺ በሉ ይላል የመጀመሪያው። የፍቃድ አምላክ ነውና ሊያስፈቅዳት ስለ ልጇ መላእኩን ላከው ወደ ደጇ። ሊቅናትና ሞገተችው መለሰላት ጠየቀችው። አነሳሳች ብዙ ሐሳብ መላእኩን መረመረች ተረከላት የምስራች ንጽሕት ናት አዳመጠች። ድንቁን ምስጢር እንዴት ብላ አሳሰባት መላእኩ መለሰላት ለአምላክሽ የሚሳነው የለም ሲላት ተማመነች በልቦና እሺ አለች በትትና። ያኔ የርሷ እሺ የዓለምን ሞት ቀየረው በሷ እሺ ጣፈጠልን የመረረው። ልጆች ሆይ ክርስቶስ በእናንተ ሊሰራ ሲፈልግ ስትሰሙ ቃሉ ክርስቶስ በእናንተ ሊሰራ ሲፈልግ ስትሰሙ ቃሉ ትንሽ ጠይቃችሁ እንደ ድንግል ማርያም እሺ ብቻ በሉ። አትቁረጡ ተስፋ የእግዚአብሔር ልጆቹ የእግዚአብሔር ልጆቹ ከእናንተ አይለዩ የፍቅር አይኖቹ የፍቅር አይኖቹ ምድርና መላዋ ናትና የእግዚአብሔር በሰማያት አለ በቀላይ በባህር። ከጠራኸኝ መንገድ ርቅ ያለው እኔስ መርከቤን ስበረው ልመለስ ከተርሴስ። ሕይወት ድካም አፈዘዘኝ መኖር ክፉ ሊገንዘኝ በየዕለቱ ስንክሳሬ ሐዘን በዛው ልሞት ወሰንኩ ገመድ ገዘን። ራሴን ልሰቅለው አስጨክኘው ልቤን ገመዱን ስከተው ድንገት እጄ ነካ ጥቁር ማህተቤን። ራሴን ልሰቅለው አስጨክኘው ልቤን ገመዱን ስከተው ድንገት እጄ ነካ ጥቁር ማህተቤን። እዚህ ጋር ትዛልከኝ እንደ ጥላት ቢሆን እንደ እርሱ ጉልበት ማን ነበር የሚኖር ዛሬን በሕይወት። የሚያኖር ጌታ ነው የሚገልም ጌታ ብርቱ እርሱ ብቻ ነው በምድር የበረታ። ራሴን ልሰቅለው አስጨክኘው ልቤን ገመዱን ስከተው ድንገት እጄ ነካ ጥቁር ማህተቤን። እዚህ ጋር ትዛልከኝ የልጅነት ንጹህ መልኬ ማህተቤ ቅን ታሪኬ ማህተቤ ልጅነቴ። ያኔ ስሙ የሚያጽናናኝ ቃሉ የሚያጸናኝ አብ ሲባል አባትነቱ ወልድ ሲጠራ በጌትነቱ መንፈስ ቅዱስ ሕይወትነቱ የሚያበረታኝ ድንቅ ፍጥረቱ
نفسي بقالو بسموتات نو اتعانو بچاشتاي هونو هلمناو هلمناي كربي اتعاني سماي سماي نبر يميلوت اراني سماي سماي نبر قالي نگگري سماي سماي نبر ولونا اداري سماي سماي نبر يماسبو دروس بهونم ماي نبر وي اندى يوحنس وي اندى بيتروس سماي سماي نبر ما تبلي جنتي انديت بيجي وطاو لغمد لموتي زاري بطرحاني منغد ركي الله انيس مركبين سبرو لملس كترسيس لجنت ما تبي يعني ياسرتشين بسنت زمانو زاري تزالتشين كالم انكل في زاري كسك كسن يرساوت ما تب اني ناستاوسن ما تبي ببدلي أرجتوال ما تبي بهاتياتي أدفوال لهن نلو سنور سنتون أبرج ألفوال تقور ما تبي أرجير الساوت زاري لموت ساسب دنجت ينكاوت زاري مدر مدر هونوال غلاساون نتي كسنا في جانسال يزاري نتي مدر مدر هونوال أدي سمان نت نديبوتاون ويمفتر أونت زاري عند يهونيتاو اوناتي نگرال اوناتي فطرال اوناتي ولدال اوناتي گدلال عند اونات يليلو شي جيزي يملال زاري عرفت يلم وكبانو وقاتو طمما اوناتو طمما يهي بحر عالم سنتون اسطما سنتون ليك وشقو كالماوك غورا سنتون بالصغا ادرغو ترا سنتون غزوف واركا ادرغو قتل ሀገሩ በሙሉ ትንሽ እሳት ሲያገኝ ወዲያው መቀጣጣል ዛሬ ምድር ምድር ሆኗል ዘመናዊው አዳም ምድር ምድር ሆኗል ዘመናዊው አዳም በስልኩ ውስጥ ሆኗል ቅዳሴና ገዳ በትወኑም ከጉድጓድ እርሱ ያያችዋል በማዳኑ ጥላ ይጎበኛችዋል ግን ያበዛችዋል ከዚህም በላይ ሁሉ ይቻለዋል ነውና ዶናይ ዛሬ ምድር ምድር ሆኗል ዘመናዊው አዳም በስልኩ ውስጥ ሆኗል ቅዳሴና ገዳ እኔ ከጠራኸኝ መንገድ ርቅ ያለው እኔስ መርከበን ስበረው ለመለስ ከተርሴስ ራሴን ልሰቅለው አስጨክኘው ልቤን ገመዱን ስከተው ድንገት እጄ ነካ ጥቁር ማህተቤን እርግጥ ነው እርግጥ ነው አልዋሽም ዓለሙ ከብዶኛል እርግጥ ነው አልዋሽም ያመንኩት ከድቶኛል እርግጥ ነው አልዋሽም መንፈሴ ተቀዷል እርግጥ ነው አልዋሽም አፌ ውሸት ለምዷል እርግጥ ነው አልዋሽም ንጉስ በዙፋኑ ፍርዱ ተገምድሏል እርግጥ ነው አልዋሽም ስንት ንጹህ ህይወት በሰበብ ተገድሏል እርግጥ ነው አልዋሽም ወነተኛ አረኛ ርቋል ከበጉ እርግጥ ነው አልዋሽም እልፍ ስለት አለ ስንቶችን ይወጉ እርግጥ ነው ብዙ አማኝ አለ መንፈሱ የከሳ እርግጥ ነው አልዋሽም ዘንድሮም ይሸጣል ፍቅር በሰላሳ እርግጥ ነው አልዋሽም ስስ ሆኗል ልባችን እርግጥ ነው አልዋሽም ኮሽ ባለ ቁጥር አይጸናም እግራችን እርግጥ ነው አልዋሽም ፀሐያችን ጠልቋል እርግጥ ነው አልዋሽም ፍትህ አዘቅዝቋል የሚሆነው ሁሉ አንጀትን ይልጣል መንፈስን ያቀልጣል የኛ ግን መጽናኛ ከዚህ ሁሉ ሀዘን እግዚአብሔር ይበልጣል በመስጋናኑ ሩ ጽኑ በጸሎት በስሙ ታመኑ በፍጹም እምነት ለእናንተ የምትሆን እግዚአብሔር ቀናል አትቁረጡ ተስፋ
ሁሉም ማላፊ ነው ወስኜ ቆርጬ ራሴ ልሰቀል አስጨክኘው ልበን ገመዱን ስከተው ድንገት እጄ ነካ ጥቁር ማተቤን በመኖር ስፈተን መከራ ሲጸና በሰዎች ስሰበር ያንገቴን ማተቤ ረስቸው ነበር ያረኩት ማተብ የማን ነው ያረኩት ማተብ የማን ነው እላለሁ የኢየሱስ ክርስቶስ ስቃይ ምልክት ነው ኢየሱስ ክርስቶስ ማን በደግ አነሳው ሁሉም እየዋሸ አፍ ያለው በሙሉ ሲሰድበው አመሸ ሊያዩት የማይችሉ ሰማያት ተከፍቶ ሰው የሆነ እለት ማን ነው ያላለፈው በፊቱ ላይ ተፍቶ ማን ነው ያረገመው ብሩኩን ፈጣሪ አይኑን በደም ሞሉት የዓለሙን መሪ እግር የሰራውን ቸነከሩት እግሩን ወገኖቹ ሆነው ነጠቁት ሀገሩ ሰግደውለት ነበር ነጠላ በማንጠፍ ያከበሩት ወጉት ደሙ እስኪን ጠፈ ጠፍ ኪርያላይሱ ኪርያላይሱ ተፈተንኩ እላለሁ እናኔ ምንድን ነኝ ተፈተንኩ እላለሁ በመድር በአለም ያረኩት ማህተብ መፈተን እንዳለ ምልክት አይደለም እናኔ ማን ነኝ እናኔ ምንድን ነኝ ከጠራሃኝ መንገድ ርቅ ያለሁ እኔስ መርከበን ስበረው ለመለስ ከተርሴስ ትጠብቀኛለህ ከሚሰድቡኝ አስበልጠኸኝ ከሚሸነግሉኝ ሸሽገኸኝ ከቀኑብኝ አልቀኸኝ እንዳልታበይ ትንሽ ትንሽ ጣልከኝ ልጆች ሆይ እግዚአብሔር አባት ትንሽ ከጣላችሁ ግድ የለም ውደቁ በእጁ ላይ ናችሁ እግዚአብሔር አባት ትንሽ ከጣላችሁ ግድ የለም ውደቁ በእጁ ላይ ናችሁ ያንተን ጥበብ አላውቀውም ሳትቀደኝ ታድናለህ በሽታዬን ሳልደርስበት የምትመረኝ ድንቅ ሐኪም ነህ አንተን ያህል ቅርብ አላውቅም ሸክሜን ይዞ ያቀለለው ሞት ማሰበን ችኩል ነፍሴን አደረህን ይቀርበለው አሁን ራሴን ሳይሆን የማጠፋው ከራሴ ላይ ነው ኖሬን የማጠፋው ከራሴ ላይ ቅናት አጠፋለሁ ከራሴ ላይ ኃጢአት አጠፋለሁ ራሴን ለምን ገድላለሁ ከቷል ገድልም ድንቅን ህይወቴ ሞትስ ሲሁን ለዚያ ሞቴ አንተ ያለህኝ የምን ሲኦል መግባት ናበል ማዘን ማንባት ናበል ህመም መውደቅ ናበል ማጣት መራብ ናበል ችግር ስደት ናበል ማነስ ውርደት ናበል ተስፋ መቁረጥ ድረስ ከደጃፌ ድል እነሳሃለሁ ስለ ኢየሱስ ጽፌ ድል እነሳሃለሁ ራሴን አላጠፋም ኃጢአቴን ካሁን በኋላ አጠፋለሁ ኃጢአታችንን መድኃኔዓለም ያጠፋልን ራሳችንን ከማጥፋት መድኃኔዓለም ሁላችንንም ይሰውረን ቅዱስ አሃዱ አምላክ አሜን እንደምን ሰነበታችሁ እንደምን ዋላችሁ አሜን እግዚአብሔር ይመስገን በጥቂት ደቂቃ ውስጥ የምናነሳው ርዕስ ነፍስን ለማዳን
مموت بميل رسل من النقاقر تقارانين ومسلو نفس اللمادان مموت نفس اللمادان على مموت نفس اللمادان مموت من مالتنو يزي أسام من نشا كبر مسغان يقبونا جيتاتشننا مدانيتاتشن يسوس كرستوسنو بباهاري وموت بمنغستو شرط بزمانو دقمو هلفت يلي اللبتسيون نفسات اللمادان موت وال موت يميلو تكتسلو اللتان ولتن يقرون توسم الكتو هواريو قدس باولوس نقراف عمست قدراس رارت لي عندو سلو هلو منونيلا موت سلزي يهلو من نفسات لماترف موت نفس لماترف مموتن يستمرن ويمجمرو سولو بإبراهيم ملكتو مراف أسر قطر سلاسة تنجلي إنياغن نفسات شون ليادنو كمي موتو كمي عمنوتو ننجي ودتفات كمي فقفقوتو عيدل لدميلا إنيا استيابرن بلو إنياغن بلو بدن ببلو إنياغن نفسات شون ليادنو كمي موت كمي عمنوتنا ننجي ودتفات كمي فقفقو عيدلنا إميقر مكال لو إنيا نفسات شون ليادنو كمي عمنوتنا ننجي ودتفات كمي فقفقو عيدلنا مموتم كالبن نفساتشن اللي ما ترفنو من موتو عندي كارتون سئل عند قازيت علي تملك تشين أبر من عالبات زيوست شلو تاوي اللاتشو بوهالا لي تاسكم متوتنا كزي مرها برغار عبرو ليه دي شلال انا سئلو يالال لك انو تاريخو مالتا من دنو عند سوال يموت فرد تفردو بتا انا አንገቱን የሚቀላበት ቦታ ላይ እንደ ባላ ቅርጽ ያለው አንገት የሚቀሉበት ቦታ አለ እዛ ላይ አጋድሞታል አንገቱ ደሞ ያንን አንገት ቀንጥሶ የሚጥል በጣም ጡንቸኛ የሆነ ሰው መጥረቢያ ወይም ስለት ያዘ ከጎኑ ቆሟል እና በትክክል ድርጊቱ ሊፈጸም እየተከናወነ ያለ ሊያበቃ ጥቂት ሰከንድ ይቀረው ነው የሚመስለው ስዕሉና ይሄ አንገቱን ሊቀላው የተዘጋጀው ሰው በእግሩ አውራት አትን ይቆመ ወደ ላይ ተንጠራርቷል በኃይል መጥቶ እንዲቀነጥሰው እንዲመቸው ማለት ስሉም ያሳየው እሱ እና እግሩን በባዶ እግሩ ነው ያለው በሁለቱ ያውራት አቶቹ ቆሞ ወደ ላይ ተስዋል መጥረባውን ማንስቶታል ይሄ ሞት የተፈረደበትና አንገቱን የሚቀላበት ቦታ ላይ ያስቀመጠው ሰው ደግሞ እጁ ባጋጣሚ ተፈቷል አልታሰረም ግራና ቀኝ ስለዚህ ስሉ ምን ያሳያል ያ ተንጠራርቶ ሊመታው አንገቱን ይሄኛው ደግሞ ጎንበስ ብሎ ግን ባልታሰረጁ የዛ አንገት የሚመታውን ሰው የውስጥ የግር ክፍል ወይም ውስጥ እግሩን ሲያከው ይታያል ከዚህ በኋላ ምን የሚፈጠር ይመስላችኋል በቃ ዝም ብያል ሞቱ ነው የሚለው ያ ሞት የተፈረደበት ሰው ማለት ይሞክራል እጁ አልታሰረም ያልታሰረው ለምክንያት ነው ስለዚህ ዝም ብዬ ሞቴን ከመጠብቅ ብሎ እየሞከረ ነው በኋላ ለማነሳው ለጥም አስተዋሳችሁ እንደምታስገቡልኝ ሳትረሱት ተስፋ አለኝ የተፈረደበት ሰው ግን እጁን አጣጥፎ ሞቱን የማይጠብቅ ሰው ነው የተገነዘብኩት ሰሞኑን በማህበራዊ ሚዲያ ወይም በመገናኛ ብዙሃን አንዳንድ ነገሮች እየተሰሙ እንደሆነ ሁላችሁም ታውቃላችሁ መነጋገሪያ የሆኑ ክስተቶች መቼ የማይጠፉም እዚህ ሀገር አሁን ደግሞ አንድ ነገር ብቅ ብሏል መሄድ ይሻላል ይያሉ ራሱን ወይም ራስን የማጥፋት ፈሊጥ ማለት ነው ደና ሆኑ አታገኙኝም ይያሉ ራስን መግደል ያልተፈረደባቸው ሟቾች ማለት ነው ራሳቸውን በራሳቸው ለማሰናበት የተገደዱ የሚገርመው መሄድ ይሻላል ብሎ የተናገረው በረከቱ ይድረሰልና ሐዋርያው ቅዱስ ጳውሎስ ነው መሄድ ይሻላል ያለው ለምንድን ነው? መሄድ ይሻላል ያስባለው ነገር ምንድን ነው? እሱ ረጅም ታሪክ አለው። ግን ንባቡ እንደዚህ ይላል። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 23 ላይ በእነዚህ በሁለቱ እጨነቃለሁ። ለሄድ
ከክርስቶስም ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና ነገር ግን በስጋ መኖሬ ስለናንተ እጅግ የሚያስፈልግ ነው ይላል ቅዱስ ጳውሎስ ተገቢ ንግግር ነው የተናገረው ወደ እግዚአብሔር መሄድ ይፈልጋል ነገር ግን ደግሞ መቆየቱም ያስፈልጋል ለነሱ እንደሚቆይላቸው ያስባል የሚሻለው ግን ወደሱ መሄድ ነው ይላል ቅዱስ ጳውሎስ ማን ነው እንዴት ነው የተጠራው እዛ ዝርዝር ውስጥ አልገባ እሱ ያለውን ቃል ነው ወስደው ሰዎች ራስን የማጥፋት ዘመቻ ላይ ሲሰማሩ የምናየው በተለይ ክርስቲያኖች ከሆን ባለማተብ ከሆን የሚመለከተን ስለሆነ እነሱን ለማትረፍ ይሄ ቃል የሚገባበት ስለማይታወቅ ያን በተመለከተ ወቅታዊም ነገር ስለሆነ ትንሽ ነገር እናገራለሁ ፈጣሪያችን በቸርነቱ ጥበቡንና ምስጢሩን እንዲገልጥልን በድጋሚ መልካም ፍቃዱ ይሁንልን ራስን ማጥፋት ኃጢአት ነው ይትቅጥል የሚለውን ከትዛዛቱ አንዱ የሚጥስ ነው አትግደል ነፍስ አታጥፋ የሚለውን ቃል መሻር ነው የሚገርመው ቤተክርስቲያናችን አውቃ ሰው ራሱን ካጠፋ ንስሐ የሚገባበት ጊዜና ቦታ ስለሌለው ወይም ድል ስለሌለው ይሄንን ተረርታ ቤተክርስቲያን ፍታትም የተዘጋጀው ንስሐ ለገባና ግን ደግሞ ለማይታወቅ ከሰው ስተት ክብረት ዝገት አይጠፋም እንደሚባለው በተረፉ እግዚአብሔር ፍጹም ምህረት እንዲያደርግለት ለተዘጋጁ ሰዎች የተሰራ ስርዓት ስለሆነ ራስን ማጥፋት በግልጽ የሚታይ ስለሆነ ጸሎተ ፍታት አታደርግም ቤተክርስቲያን ብዙ ሰዎች ተሽሎኩልከው ለማድረግ ይሞክራሉ በጭራሽ አግባብ አይደለም ጸሎተ ፍታት አታደርግም ማለት ሲኦል ይግባ ብላለች ማለት አይደለም እዚህ ውስጥ እጇን አትከት አንደኛ ይሄንን ማበረታታት ስለማትፈልግ ማለት ነው ሰው ራሱን ካጠፋ የሚፈታ ከሆነ ከሌላው ጋር እኩል ከሆነ ችግር የለውም ይላል ሰው ራሱን ወደ ማጥፋት እንደሄድ ሁለተኛ ድፍረትም ነው በትክክል እየታየ ስለሆነ ማለት ነው በትክክል እየታየ ስለሆነ እግዚአብሔር እንዳደረገ ያድርገው እንጂ በትክክል ካንድ ክርስቲያን የሚጠበቀውን ካደረገ ሰው እኩል ጸሎተ ፍታት ልታደርግለት አትችልም ይሄ ማለት አይታሰብ ስሙ አይጠራ ቤተሰቦችም አይለምኑለት ማለት አይደለም ምህረት የእግዚአብሔር ስለሆነ ማለት ይሄንን ስለተረዳሽ ነው ሰው ንስሐ የሚገባበት ቦታና ጊዜ ስለሌለው ጸሎተ ፍታት አይደረግለት ልናገር ያሰብኩት እዚህ ጉዳይ ላይ ስላል ሆነ ጸሎተ ፍታትን በተመለከተ አልፈዋለሁ ሰው ለምንድን ነው ራሱን የሚያጠፋው ራሱን ለመግደል የሚወስነው ስንል በጣም በጥቂቱ በወፍ በረር የተወሰኑ ነጥቦችን ማንሳት ይቻላል እንዲህ አይነት ህይወት ላይ ያሉ ሰዎችም ቀርባችሁ በጠይቋቸው የሚነግሯችሁ አንዳንድ ጊዜም ደግሞ ከሚሰሩት ከሚጽፉትም ተነስተን ነብይ መሆን ስለማያስፈልግ ስንናገር አንደኛ በቃ ብዙ ጊዜ መኖር ደከመኝ ታከተኝ የሚሉ ሰዎች አሉ ያው የሚኖሩት ወይም እንዲኖሩ የሆኑት እነሱ አይደለም ግን በሌሉበት ይሄ ልፋ ያለው በህልሙ ዳውል ላይ ሸከባል እንደተባለው ማለት ነው ተኝቶ ሌላው አርፎ እሱ ግን ተሸክሞ እዛው አልጋ ላይ ሆኖ እንደሚያለከልከው እንደሚደክመው ማለት ነው ወይም ክፉ ዝንጀሮ ሰማይ ይወድቃል ብሎ ባላ ተክሎ ይተኛል ይባላል ማለት ሰማዩ ድንገት ቢወድቅ እኔን እንዳይነካኝ ብሎ ሲተኛ ባላ ይተክላል ማለት ነው የማይመለከተው ውስጥ ገብቶ ማለት ነው ስለዚህ በጣም የሚጨነቁ ሰዎች አሉ በቃ መኖር አስጠላኝ የሚሉ ሰዎች ማለት ነው የሚያኖሩት ራሳቸውን በራሳቸው እንደሆነ አስበው ታከተኝ ደከመኝ ደግሞ ብቻዬን ነኝ የሚረዳኝም የለም ሰው ዞር ብሎ አያየኝም የራሱን ጉዳይ ብቻ ነው እንጂ እኔን ከሰው የሚቆጥረኝ የለም ብቻዬን ነኝ የብቸኝነት ስሜት ውስጥ ይገባሉ አንዳንዴ ራሳቸው ይጠይቃሉ የኔ መኖር የሚጠቅመው ማንን ነው የኔ መኖር የሚጠቅመውም የለም የኔ መሞትም የሚጎዳውም የለም ብለው ይወስናሉ ስለዚህ ወደ መጨረሻው ነጥብ ይሄዳሉ በጥቅሉ ተስፋ ወደ መቁረጥ ውስጥ ይገባሉ ማለት ነው ተስፋ መቁረጥ ደግሞ ከባድ ነው ቀቢጸ ተስፋ ምነ ሁሉ የአቢ ቀቢጸ ተስፋ ወይም ቀቢጸ ተስፋ ከሁሉም ነገር ወይም ከሁሉም ኃጢያቶች የከፋ ነው ሰይጣንም የሚሰራው እዚህ ላይ ነው ተስፋ መቁረጥን ከማየታችን በፊት ተስፋ ምንድነው? በጣም ባጭሩ ነው ማስቀምጠው። ተስፋ መመኘት ነው። ተስፋ መጠበቅ ነው። ተስፋ መመካት ነው ወይም ትምክህት ነው። ተስፋ ማመንና መታመን። ተስፋ ወይም ተሰፈው የሚለውን የግዕዝ ቃል ሲያብራራው መዝገበ ቃላቱ ተሰፈው ይልና አመነ ታመነ
تسفى عدر رجيلا إيه راون متأبك تسفى ما درج مالتهم من مكات ما منن وسدن يعلو بوثاو كاسكام متنو بدام كبر عندان دوتش تمركو سرامة هذا دو تسفى ما درجوت مالت سلذي تمركو سر على إيزوتشلالو تسفى كورتالو مالت عندان دوتش يهونا نعريزو ما جباتن دو تسفى ما درجوت ترونو تسفى الدرج يال قادلنا فتصم تسفى جنارلمس سلذي غابتشو فيل كادرجة تسفى كورتالو مالت ولتنيا سيتالامن ولتنيا وندالامن مودميلو يدالو مالت عجبتو دو تسفى ما درجوت مولدنو لا يولدوتشلالو تسفى كورتالو بتدارجوا مالت سلاي تسفان بزيلك إمياس كاموتو سووتشان زمرو تشاتشون بيسووتشاتشون بالسلطان وغناتشون جنزباتشون ملكاتشون هارتاتشون إيه بدنا فتصم كم آمنجار كم التامنجار يمتاون كم التبجار يمتاون سقاوي بهون نجار لا ياس كاموتو تاني سلزي تسفا يقرطالو تجمع درجوبات ميكللوبات نجار عيور بقى بيس تسفا وستكهون لكنو كده من نتوالو منور يستلنا راساتشين انتالال منور سيستالال راساتشين سنتالا راساتشين ودى ماتفات نيلالا نجير كزيزا هورا تسفاوتشو نزابتشانا تشوسلة تبالا مالت بكاليلا نجريل جين نجير تسفا من نادر كونا سماياوي ارست سماياوي هيوات ندالا عصبن تسفا من نادر كونا بس من مسانكيل وعلى ليتو سنوات اوتش لما سايت مكران تسفا نوت سنون اندين نلالا انيا نفساتشو ليادنو كم يامنوتون أنجي وده تفات كم يافق فقط عيدلنا من الله إني نفساتنا لما ترف نفساتنا لما دان نو يامنو كأبي إذا تسفى سنوتا كسجاوي نجر تج كما درك سن اللي يهمنو منلو بنموتهم نفساتنا لما ترفنو بمن منجد لمسالة نفس لما ترف مموت عندنيا بفكرك جابير بمكر كاهن يتعجز بكرستنا تنتو مالف نفس لماترف مموتن ايه غباي عندو حسابير نفس لماترف اهون موت غام بانيد جيزياتشنن مسوات ادرغنا غلبتاتشنن مسوات ادرغنا بماي متشي اير نبرت وستر يالنو بتام نسقاي يالن ازي قومو مياستمرو مراغبرو مياازاجاجو يتادمو بزو مكر يقبل مريت لاي قوت يالو سوتشالو ايه نو مموت نفس لماترف نو لما ترف يجد من ستون قرار من يبقوا لسب لأما كله علامة روا ونفسه حاول سو علمون لبياترف بيجزا بيندا نفسه كلا ترف اللد من يرجع لثان يا رب لكش نفس لما ترف ما لا واللبن مدمات وكان بكر نفس لما ترف يهونا كتر ومسر رزال اللبن نفس لما ترف يهونا نقدر سمعات اللبن من توهونا قرار نفس لما ترفنو ما كرام نتقبله بنموت وكان نفساتنا لما ترفنو نفساتنا لما سكونن نفساتنا ودعانا لمكتد إنديت نموت على الكريستيانو إيه إنديت على نسمو لزينو سو كأبيض تصفى شوطة نفس لما ترف يموت نفس لما ترف يموتو بفكر أرجع زاهر بمكر كاهن يتعجز بكريستنا أنتو እግዚአብሔር በፈቀደው ጊዜ ነፍሱ ከስጋው ስትለይ ማለት ነው። ሁለተኛው ከበረታ ነፍሱን ለማትረፍ የሚሞተው ስለ እውነት ቆሞ እውነትን መስክሮ በሰማዕትነት ሲያልፍ ነፍሱ ከስጋው ተለይታለች። የገደሉት እንደገደሉት ነፍስ እንደገደሉ ነው የሚያስቡት። ግን በዚህ ውስጥ አልፎ ነፍሱን ያተርፋል ማለት ነው። ይሄንን ነው ያያችሁ ጌታችንና መድኃኒታችን ኢየሱስ ክርስቶስ በተለበራቱ ወንጌል ላይ ተናግሮታል። ግን በማርቆስ ወንጌል ምዕራፍ 8 ላይ ቁጥር 35 ላይ ሲናገር ነፍሱን ሊያድን የሚወዱሉ ይላል ነፍሱን ምን ሊያድርግ ለማዳን ነፍሱን ማዳን የሚፈልግ ይላል ይገርማል ነፍሱን ሊያድን የሚወድ ሁሉ ያጠፋታል በጣም ይደንቃል ነፍሱን ሊያድን የሚወድ ያጠፋታል ስለ እኔ ስለ ወንጌል ነፍሱን የሚያጠፋ ሁሉ ያድናታል በሰማዕትነት የሚያልፍ ስለ እውነት ስለ ሃይማኖቱ እውነትን ተናግሮ የመሸበት የሚያድር ነፍሱ ከስጋው በትለይም ያተርፋታል ያቺ ነፍስ ለጊዜው ወደ ገነት በኋላ መንግስተ ሰማያት ነው የምትገባው ማለት ነው ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል እንዴ ስለዚህ ከተስፋ ጋር የተገናኘውን ነገር ስናስብ ትልቁ ጉዳይ እዚ ላይ ነው ያለው ማለት ነው ሁለተኛ ሞት ምንድነው ስንል ላንዳንዱ
سلموت ماورات يهونا وده مصر أقوى كأي لسه وتشند ميلوت هيرار إيه مسؤول الله هون سلموت من ناورة بتجي على اللي ميل سؤال ندي توب بانكوان كنت يكست أياس كيد بحول لبدنوا بتلفزيون كتش ولا سو من كبر سو وتشال لنا هون كوا سو موت سهون سنتناو نو من ده تنش بزام على تعلم بتاعه أياس ده نقطة نميان دي سو موت ماله سو سو موت هوا رتها مسجد نو من ده هوا عند سو موت درون من ده هون تلام عم ده መጻፈ መክብብ ምዕራፍ 7 ቁጥር 2 ላይ ወደ ግብጃ ቤት ከመሄድ ወደ ልቅሶ ቤት መሄድ ይሻላል ይላል። የሚገርም ነው። ወደ ግብጃ ቤት፣ ወደ ሰርግ ቤት፣ ወደ ዘፈን ቤት፣ ወደ ደስታ ቤት ከመሄድ ወደ ሐዘን ቤት፣ ወደ ልቅሶ ቤት መሄድ ይሻላል። በነገራችን ላይ እኔ እምወደው ሰርግ ቤት ከመስተማር ልቅሶ ቤት ማስተማር። ልቅሶ ቤት የለመለመ ወይም የታረሰ መሬት ማለት ነው። ሁሉም ባንገቱ እንደሚደፋው ሁሉም ሐዘን ላይ ሰርግ ቤት ከባር ነው ምግቡ ከመጀመሩ በፊት ማስተማራት ይችላል ከተበላ በኋላ ማስተማራት ይችላል በሁለቱም ውስጥ አጣብቂኝ ሰውሩ ቦታል ተባላላ ከተገበ ደሞ ይሰማ ከባር የኛ የሰዓት አከባበር ደሞ አለ ሙሽራው 8 ሰዓት ሰው ይቀጥራል 10 ሰዓት ነው የሚመጣ ከዛ 10 ሰዓት ከዚህ ቀጥሎ መምርገል ያስተምራናል ሲ ሰው ያዛጋል ማለት ሰርግ ቤት ግን እንደፈለክ ብትናገር በቃ ሁሉ ማንገቱ እንደፍቶ ሐዘንተኞቹንም ያከብራል ተነስተሎ ብድግ ይላል ሐዘንተኞቹ አሉ አክፍ ለፊት ቁጭ ብለ ስትለው ይቀመጣል ዘምር ስትለው ይዘምር ትልቁ ጉዳይ ግን ለተሞቱን ያስተውሳል አሁን ሰርግ ቤት ስንሄድ ምን ነው እናስተውሰው በደም ልዩ የሆነ ሰርግ ያገቡትም ያላገቡትም እኩል ነው የሚያዝኑት ሰርግ ቤት ያላገባው እንዴ ነው ሰርግ የነማደርኩ ከዛ ይጠይቃል ወጪ ይሄ ዲኮር ስትለው አድራሻ ምናምን ምናምን ሰባኪውን እባክን ምናምን በቃ ይዘጋጃል ቃል እግዚአብሔር ላይ ሰራ ያላገባውስ በተለይ አብሮ ከሆኑ ባለንዳ ሚስቱ አንተ ነው ሊቀር ብለኝ አያያቹ አይደል ነው ቬሎ ሲያረቁ አንቺ ነሽ እኮ እንደዚህ ብለሽኝ ገሌም ጣብ እየሻል ነበር ጭቅጭቅ ነው ሁለቱም አይረቁ ከዛ ምግቡ ላይ ይገባል ከዛ ደሞ መልክ እና ወዳድራለ አይደል እና ያለን እሱ ነው ያገባት ግን እኛ ቼክ እናረጋለን አሁን እቺን እንዴት ነው ቆመቱና ቆመቷ ግን አብሮ ይሄን አይመስለኝም ማለት በቃ እንዲህ ብለን እንወጣለን ማለት ነው ታውን ሰርግ ተደግሶ እኮ ተሙቷል እንላለን መንገድ ላይ ማለት ሐዘን ቤት ግን ስብር ነው ያረገ ሶሎሞን የሚገርም ነው እለተሞት ነው የሚታሰበው ወነታውን ብንሞትስ እግዚአብሔር ያርገውና ከዚህ ስንወጣ ብንወጣስ በቃለከ ነፍሳችን ከስጋ ብትለይስ ቤት ነው ቶሎም እንደሆነ አረ ይሆነ ነገር ሳናረ እንደዚህ ሳናረ ግን ነው ንሳምት እዚህ የሚለው ሰው ላይኖር ይችላል ይሆነ ጉዳይ እንትኑን እንኳን ዳር ባደርሰው ማለት ነው እና ከባር ነው አያችሁ ስብር ነው ያረገው ለዚህ ነው ወደ ሐዘን ቤት መሄድ ይሻላል እሱ የሰው ሁሉ ፍጻሜ ነው ሄያውም የሆነ በልቡ ያኖረዋል ይላል ስለዚህ ጥሩ ነው ስለሞት መነጋገር ሶስት አይነት ሞት አለ ስንት አይነት ሞት አለ ሶስት አይነት የቱ ይሁንላችሁ ለማለት አይደለም ማለት ነው ሶስት አይነት ሞት አለ የመጀመሪያው የቁም ሞት ነው ሰው ይበላል ይጠጣል ጥሩ ይለብሳል ይደንሳል ይጨፍራል ባለ ስልጣን ነው ይገዛል ይመራል ይገምሞት ነው አሁን ለዚህ አይነት ሞት እድር ቢገባ ያከስራል በጣም ከባድ ቶሎ ቶሎ ነው የሚከፍለው እድሩ ማለት ነው ይሄ በቁሙ የሞተ ሰው አለ በቁም መሞት ማለት የመጀመሪያው ከጽድቅ ስራ መለየት ማለት ነው አሁን ዛሬ በለተሰንበት እንኳን ብዙ ሰው ሞቷል ጧት ተነስተ ቤተክርስቲያን አልሄደም ቆሞ የቅዱስ ጊዮርጊስ አምላክ ሆይ እርዳኝ አላለም ወደ ቤተክርስቲያን ሄዶ አልተሳለም ቃል እግዚአብሔር አልሰማም በቃ ሙሉ ቀን ሞቷል ከጽድቅ ስራ መለየት መሞት ነው የመጨረሻው ፍጻሜ ወደዛ ስለሆነ ማለት ይተነፍሳል እኮ ሰውየው ይበላ ሞቷል አንድ ጉባኤ ላይ እንደዚህ ሳስተምር አንድ ጻል ልጅ እናቱ እማዬ እኔ ሞቻለሁ እንዴ አለ አልገባውም እሱ ያለ ሞቷል ሰው የሚለው ነው ስለሆነ ማለት የህፃና አይምሮ አሁን አይገባን በጣም ከባድ ከጽድቅ ስራ መለየት መሞት ነው ከእግዚአብሔር መለየት መሞት ነው የማቴዎስ ወንጌል ምዕራፍ 8 ላይ ያልሞቱ ሰዎችን ሙታን ይላቸዋል እግዚአብሔር በማቴዎስ ወንጌል ምዕራፍ 8 ቁጥር 21 ላይ ከደቀ መዛሙርቱም ሌላው ጌታ ሆይ አስቀድሜ እንደሄድና አባቴን እንድቀብር ፍቀድልኝ ያለው ይላል ከደቀ መዛሙርቱ ማለት ተከታዮች በሙሉ ደቀ መዝሙር ሲባሉ ስለነበረ ከምእመናን መካከል ነው ከ12ቱ ሐዋርያት ወይም ከ11ዱ አይደል ከተማሪዎቹ ከጉባኤው መካከለ አንዱ መጥቶ አስፈቀደው ክርስቶስን ፍቀደልኝ ለቀብር ማለት ነው ቀብሬ ልምጣ በሰውጪ አለው ክርስቶስ ምን አለው
ተከተለኝ ሙታናቸውንም እንዲቀብሩ ሙታንን ተዋቸው ሙታነ ህሊና የሆኑት ቀባሪዎች በስጋ የሞቱትን ያንተን ወላጆች እንዲቀብሩ እነሱን ተዋቸው በህሊና የሞቱ ሰዎች በስጋ የሞቱ ሰዎችን ይቀብሩ አንተ ግን ተከተለኝ ሙታን ሙታንን ይቀብራል ማለት በህሊናቸው ሞተዋል አንዳንድ ሰው ለቀብር ሄዶ እንኳን ቤተክርስቲያን አይሳለምም ሙታነ ህሊና ማለት እኮ እሱ ለቀብር ሄዷል ቤተክርስቲያን ተገኝቷል ግን ሰላም ለኪ ቅዱስ ቤተክርስቲያን ማህደራብ ማህደሮል ማህደረ መንፈስ ቅዱስ ብሎ እጅ ነስቶ አይጸልይም ገና እንደገባ አስከሬኑ መጥቷል ለቢሎ ለመቅበር በቃ እንደውም አስከሬኑ ከቀረ ሁሉ ማማት ይጀምራል ይሄ ሰውዬ እኮ በህይወትም ይያለ ቀጠሮ ያከብር ነበር ቀብር ላይ ለቅሶ ላይ ማለት ነው በጭራሽ ልቦ አይሰበር የሙታን ህሊና ማለት ይሄ የሚነገረው አይገባው ያለበትን ቦታ ያስታውሰው ካናቱ የሚያደርጉት አይገባው ነገ ምን እንደሚሆን አይገባው በቃ ዝም ብሎ ነው የሚሮሮጠው እንዲህ አይነት የሞተ ህሊና እግዚአብሔር ከዚህ ይሰውረን በእውነት ዝም ብሎ ገብቶ መውጣት እንደ ሞንታርቦ ምንም እንኳን ጠብ ሳይል በልቡ ውስጥ ምንም ሳይሰበር ምን እንደሚደረግ ሳያውቅ በየተክሲያሩ ውስጥ ከባድ ነው በጣም ከባድ ነው የሚቆምበትን ቦታ ያቀው የሚባለው ላይ ያቀው ዝም ብሎ ደርሶ መምጣት ሙታነ ህሊና ይላቸዋል እዚህ በቁም መሞት ሁለተኛው የስጋ ሞት ነው እኛ ሞት የምንለው የነፍስ ከስጋ መለየት ረፍት እንቅልፍ የምንለው እሱ ረፍት ነው እሱ እንቅልፍ ነው እሱ ደግሞ የጽድቅ ስራ ለሰሩ ሰዎች አንዳንዱ ይሄን ይዞ ረፍት ነው የሚለውን ይዞ በኑሮ ውድነት ሲንገላታ የሚያርፍ መስሎት ራሱን ያጠፋል እሱ አይደለም ከዚህ ከስጋው ዓለም ከውጣ ውረድ ሊሄድ ያለው ቅዱስ ጳውሎስ እሱ በነፍስ ለማረፍ ማለት ነው በነፍስ ሊፈረድበት አይደለም ይሄን የዮሐንስ ወንጌል ምዕራፍ 11 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ አላዛር ሲናገር እናገኘዋል ዮሐንስ 11 11 ላይ ይሄንንም ተናገረ ከዚህ በኋላ ወዳጃችን አላዛር ተኝቷል አላዛር እኮ ሞቷል እንደውም ከሞተ ስንት ቀን ሆኖታል 4 ቀን አላዛር ተኝቷል ነገር ግን ከእንቅልፉ ላስነሳው ይሄዳል አረፈ ምን ነው ለዚህ ረፍት ይሄ የስጋ ሞት ይሄ ሁላችንም በንሳ ውስጥ ሆነ የምንመኘው ሁለተኛው ሞት ሶስተኛው የሞት አይነት የነፍስ ሞት ይባላል ከዚህ ይሰውረን አምላካችን ይገርም ነው የነፍስ ሞት ይሄ በቁም ሞት እድል አለው ይኸው አሁን ቃል እግዚአብሔር ይሰማል ይነሳል ንቃሞት ሲባል ማለት በቃል እግዚአብሔር ይነሳል ቤተክርስቲያን ደውል ይነሳል በጾሙ ይነሳል በእንዲህ አይነት ጉባኤት እግዚአብሔር ልባቸውን በሚጠቀምባቸው ወንድሞች አማካይነት እንደ አይነ ጉባኤ ሲዘጋጅ ይነሳል ይሄ ያስነሳዋል እድል አለው ማለት ነው የመሮጫው ትራክ ላይ ነው የነፍስ ከስጋ መለየትም ችግር የለውም ቀደም እንደተናገርኩት እንቅልፍ ነው ይሄኛው ግን ከባድ ነው የነፍስ ሞት ነፍስ ትሞታለች ታውቃላችሁ እደ ነፍስ እኮ ያው ትነጭ ነፍሳት ሞት ምን እንላለን በመጠኗ ትሞታለች ድብ እንደምላ በራሷ መጠን እሷ ህያዊት ስለሆነች ህያው ሞት ነው ትሞታለች ፍጻሜ የሌለው ሞት ማለት ነው በልኳ እየተሰቃዩ መኖር ማለት ነው ዘላለማዊ ሞት ከባድ ነው እየሞቱ መኖር እየተሰቃዩ መኖር መኖር ከተባለ በልኳ በመጠኗ ትሞታለች ነፍስ ዘላለማዊ ሞት አለባት የዮሐንስ ራእይ ምዕራፍ 21 ቁጥር 8 ላይ ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍስ ገዳዮችም የሴሰኞችም ያስማተኞችም ጣዖትንም የሚያመልኩ የሐሰተኞችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው ይኸውም ሁለተኛው ሞት ነው ስንተኛው ሞት ነው የነፍስ ከስጋ መለየትን አንድ ብሎ ቆጥሮ በእኔ አቆጣጠር አይደለም የነፍስ ከስጋ መለየትን አንድ ብሎ ቆጥሮ ሁለተኛው የነፍስ ሞት ነው ዘላለማዊ ሞት ማለት ነው ይኸውልህ አሁን ኢትዮጵያውያን አሟሟቴን አሳምረው የሚሉት ለዚህ ነው አማማቴን አሳምረው ማለት እድሩ ወጥቶ ይቀበረኝ ማለታቸው አይደለም በትራክተር እንዲቀበሩ አውረም ይብላቸው እሱ ማለታቸው አይደለም አማማቴን አሳምረው ማለት የሰው አጀብ ወጥቶ ይቀበረኝ ማለት አይደለም አማማቴን አሳምረው ማለት ከግራ ቁመት ሰውረኝ በሁለተኛው ሞት እንዳልጠየቅ አምላኬ የቀማሁትን መልሼ የበደልኩትን ክሼ ከተጣላሁት ታርቄ እንድሞት አድርገኝ ምን አረግላለሁ ከናጥያቴ በመጣ ጊዜ ስጠኝ እና መልሰኝ አማማቴን አሳምረልኝ ወጥቶ ከመቅረት ሰውረኝ
ከድንገተኛ ሞት ከመቅሰፍት አድነኝ አማሞቴና ሳምርልኝ እሱ ከሁለተኛው ከዳግም ሞት ሰውረኝ ነው የሚሉት። ክርስቲያን በተለምዶ ምን ልዋለ ክርስቲያን ተስፋ ይቆርጥ ምን ልላለ አይደል ያጣቀለልኩ ክርስቲያን ተስፋ ይቆርጥ ለምን ደውሉት ክርስቲያን ተስፋ አሁን ስለ ተስፋ መቁረጥ አረ እየተነጋገረ ያለው ለምን ነው ክርስቲያን ተስፋ ይቆርጥ የሚገርም ነው ሁለት በጣም ወሳኝ ምክንያቶች ስላሉት ነው ክርስቲያን አባባል ብቻ አይደለም ክርስቲያን ተስፋ ይቆርጥ አንዳንድ መጥፎ ሰው ቁማር ላይ ይጠቀምበታል አሲዝ ክርስቲያን ተስፋ ይቆርጥ ይላል እየተበላኩ እሱ ማለት አይደለም ይሄ ያለ ቦታው የሚጠቀሱ ጥቅሶች አሉ የፈረደባቸው ያለ ቦታ ቁማር ቤት የሚጠቀስ ጥቅስ አለ ሌቦች የሚጠቅሱ ጥቅስ አለ አንድ ሌባ 100 ብር ሰርቆ ሌባ ሌባ ብሎ በጥፊ ሲመቱት ችግር የለው መጻፉም ቀኝን ሲመታ ግራን ይላል የሌባ ጥቅስ አይደለም የሌባ ጥቅስ አይደለም የሚመቻቸው ሙልጭ አርገው ድብና አርገው ያሹና ዋሽቶ ማስታረቅ ይላል እና የሚመቸውን የሚወስድ ሰው አለ በረከታቸው ድረሰላ ብፁዓቡ ላይ የሚያስ እንዳሉት ሰው የሚመቸውን መርጦ ይሰማል የራሱ እግዚአብሔር የሚናገረው ሊቀባባሱ የሚናገሩትን ሳይሆን የሚመቸውን የራሱ ይሰማል ብዙ ጥቅሶች አሉ እንደዚህ አይደል አንቺ በሃይማኖትሽ እኔም በሃይማኖቴ ለሚል የሆነ ጥቅስ ይጠቅሳል የሆነ ነገር ለማድረግ የሆነ ጥቅስ ይጠቅሳል ጾም ሲሽር ከጾም ፍቅር ይበልጣል ይላል ወጥቷል ለምን ትበላለስ ትሎ ማለት ስለዚህ ክርስቲያን ተስፋ አይቆርጥም የሚባለው ለምንድን ነው የመጀመሪያው ራሱ ክርስትና ምን ስለሆነ ነው ተስፋ ስለሆነ ክርስትና ተስፋ ከሆነ አንድ ሰው ክርስቲያን ነኝ ካለ ክርስትናን ይዟል ማለት ነው ክርስትናን ከያዘ እንዴት ነው ተስፋ የሚቆርጥ ተስፋ ቆርጫለው ያለ ሰው ክርስቲያን አይደለም ወይም ተስፋው ስጋዊ ነገር ሆኗል ማለት ነው ክርስቲያን ተስፋ ይቆርጥ የሚባለው የመጀመሪያው ራሱ ክርስትና ተስፋ ስለሆነ የሐዋርያት ሥራ ምዕራፍ 13 ቁጥር 32 ላይ እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን ወንጌል ክርስትና ተስፋ የነፍስ ድህነት ተስፋ ነው ይህንን ተስፋ ማግኘት የሚቻለው ደግሞ በእምነት ለዚህ ነው ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው እምነት ተስፋ ምናደርገውን ነገር የሚያስዳስሰ የሚያስነካን ስለዚህ ክርስትና ውስጥ ነን ካልን ተስፋ ልንቆርጥ አንችልም ወተናል ኦሬዲ ማለት ሁለተኛው ክርስቲያን ተስፋ የማይቆርጥበት ምክንያት ተስፋ የምናደርገው ዘላለማዊ ሰማያዊ እና ከዚህ ምድር በአፋ የሆነ ጉዳይን ስለሆነ ሐዋርያው ቅዱስ ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክቱ ምዕራፍ 2 ላይ ቁጥር 25 ላይ እርሱም የሰጠን ተስፋ ይህ የዘላለም ህይወት ነው ይላል ለዚህ ነው አንዳንድ ሰው የሚታይ የሚጨበጥ የሚዳሰስ ነገር ነው ተስፋ የሚያደርገው በትምህርቱ መመረቅን አግብቶ መውለድን ሥራ መያዝን የሆነ ሰው መጠበቅን የሆነ ገንዘብ መውረስን እነዚህ ተስፋ አይደሉም ያልኳቸው አይደለም ፍጻሜ አላቸው እነዚህ ላይሳኩም ይችላሉ ባይሳኩም አይነቀንቁም ተስፋቸው እነዚህ ላይ ብቻ የሚመረኮዙ ሰዎች አሉ በነገራችን ላይ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ የሚታይ የሚጨበጥ የሚዳሰስ ነገር ተስፋ አይደለም ስቴት ታገኛለህ እሱ ተስፋ አይደለም ልጅ መውለድ ተስፋ አይደለም ምኞት ሊሆን ይችላል ያንን ጥግ አድርግ ላይፈጸም ስለሚችል ተስፋ የሚፈጸም ነው ተስፋ የሚከወን ነገር ነው የማይታይ ነው ይላል በጊዜው ጊዜ ነው የሚታይ ተስፋ ያደረኩ ነው የምትለው የሚታይ ከሆነማ ምን ዋጋ አለው ይላል መጽሐፍ ቅዱስ እንደዚህ ይላል ሮሜ ምዕራፍ 8 ቁጥር 24 ላይ በተስፋ ድነናል ነገር ግን ተስፋ የሚደረግበቱ ነገር ይላል ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም የሚያየውንማ ማን ተስፋ ያደርጋል የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን ይላል ጥሩ እሺ ሰው ተስፋ ሲቆርጥ ራሱን ያጠፋል እና ተስፋ እንዳንቆርጥ ምን እናድርግ ሁለት ነገሮችን እናድርግ ምን ተነግበር የመጨረሻው ስለሆነ የመጀመሪያው ከቀቢጠ ተስፋ ለመውጣት በቀቢጠ ተስፋ ላለመጠለፍ የመጀመሪያው አንደኛ እኛ በእግዚአብሔር እጆች የተበጀ የተፈጠረን በጣም ልዩ ፍጥረት መሆናችንን እናስብ በጥቅሉ ሰው የተለየ ፍጥረት ነው መላእክት ለሰው ነው የተፈጠሩት ሰው ነው የሚያገለግሉት ጠባቂዎች ናቸው እንጂ ሰው ለመላእክት አልተፈጠረ መላእክት ብቻ አይደሉም ፍጥረታት በሙሉ የተፈጠሩት ለሰው የሚገርመው ክርስቶስ ራሱ ወደዚህ ምድር የመጣው ለሰው
የለበሰው የሰው ስጋ ነው ሁሉም ለሱ የተፈጠረለት ሰው እሱ ለምን እንደ ተፈጠረው ምንም ለማን ተፈጠረ ሰው ለእግዚአብሔር አይደለም ክብሩን ለመውረስ ስሙን ለመቀ ለራሱ ነው የተፈጠረ ሰው ለራሱ ብቻ ተፈጥሮ የሚኖር የሚገርም ሰው ከሁሉም የተለየ ነው አንድ በነፍስ ወከፍ እያንዳንዳችንን እግዚአብሔር ለየት አድርጎ ነው የፈጠረ በአለም ላይ እኛን ይመስል ሰው የለም ብቻችንን ኖረን ነው ይናለ ምን ሳናበተው አይገርማችሁ ሰው መቼም እኔ ብቻ የሚለውን ይወዳል አይደል እኔ ብቻ የለበስኩት እገሌ ያልነዳው ዓለም ያልለበሰው ያልነካው አንድ ሰው እኔ ብቻ ምለብሰው ልብስ ግዛልኝ ብሎ ቤተሰቦቹን አስጨነቀ ይባል ማንም ያልለበሰው አባትየው ያመጣል ይሄንማ ጎረቤታችን ብርቅ ለብሰዋለች ይሄንንስ እንትና ለብሶታል ይሄንንስ እና ያላትና ልጅቷን ወስዶ የሆነ ተራ ማዳበሪያ አሰፍቶ አለበሳት ምን ነው ይሄን ማንም ያልለበሰው እስካሁን ድረስ ማንም ያልነዳው ማንም ያልለበሰው ማንም ያልበላው ማንም ያልገባበት እንወዳለን ማንም አልተፈጠረም እኛን መስሎ በአለም ላይ ብቻችንን ኖረን ነው የምንሞተው አይገርም በአይደንቲቲ በጣም የተለየን ያው እንደ ፋብሪካ ሳሙና አንድ ጊዜ አይደለም ያመረተን እግዚአብሔር ማለት ነው እየነካካ ነው ያመረተን የእያንዳንዳችን ሰውነት ላይ ማንነት ላይ አሻራ አለው እሱን አይደል የምንወደው አሁን ትልቅ አባት ቢመጣ ማለት ነው በህብረት ባርኪያቸዋለሁ በጭራሽ ጠባይ እያንዳንዳችንን መጥቶ ደሞ ጀርባችንን ነካነካ ካረገ ጉልበታችን ምን ረከው እሱ እግዚአብሔር እንደዚህ እያንዳንዳችን እንደመካከን ተቃላችሁ የተለየነን እኔ እሱን አልመስልም እሱ እኔን አይመስልም በጣም የተለየነን ለዚህ እኮ ነው በአለም ላይ ራሱ ምንግባቡ ካልበለዚያ አንዱ አንዱን ይጠልፈው ነበር ሚስጥራዊ በሆኑ ጉዳዮች ላይ ማለት ነው በአይናችን በጣታችን አሻራ የተለየነን የኔ የብቻዬ ነው እግዚአብሔርን ብቻዬን አክብሮኛል ይደንቅ ነው ይሄ እኮ ያው የሳይንሱ ዓለም የሚነግረን በዚህ በቅዳሴ አትናቲዮስ ላይ ሊቁ ሲናገር እንደዚህ ይላል የሃጣን መመለሱን እንጂ ሞቱን የማትወደው ይሏል እግዚአብሔር የሃጣን መመለሱን ነው ለዚህ እኮ ነው አጥያተኛ ሰው ድሜ ሮጅም ነው እንላለን አይደል እንዲመለስ ጊዜ ስለሚሰጠው ነው እግዚአብሔር ፈልጎት አይደል ስጋው ደሙ ይገላል እንዳታቆርቡ የሚሉ ሰዎች አሉ የአጥያተኛ ይኖርና ልክ እንደተቀበለ እግዚአብሔር ቆይ አሁን ከዳንኩ በኋላ ብሎ ሲያስብ ይዞት ይሄዳል እንጂ ስጋው ደሙ ገዳይ ሆኖ አይደለም ጠብቆ ደጅ ጠንቶ ነው የወሰደው እግዚአብሔር ያቺ ሰዓት ስደርስ ማለት ነው ስለዚህ አንዳንድ ሰው ይቆረብ ሲል አይ ከቆረበ ይንጎታል የሚሉ ሰዎች አሉ ያቺን ደጅ ጥናቱን እንኳን ይከለክሉታል እግዚአብሔር ማለት ነው ልክ እስኪቀበል ጠብቆ ና በቃ ይሏል በማግስቱ ሰውየው ሌላ ጉዳይ ይሆናል ይጠብቃል ይሄን ካለው በኋላ እንደዚህ ይላል ህፃኑን ከአባቱ ወገብ አውጥተ ወደ እናቱ ማህፀን የምትልከው ሆይ አይገርም ከአባቱ አብራክ ወሰደ ወደ እናቱ ማህፀን የምትልከው ሆይ በረቂቅ ሰፋድልን ወይም እንግዴ ልጅ የምትጠቀልለው ውሃ ሲሆን በጥበብ የምታረጋው የህይወት መንፈስን እፍትልበታለ ሰው ሆኖ በአርባ ቀን ትሾመዋለ ባለጸጋ ለመሆን ለመደህየትም ቢሆን ለመጽደቅም ለመኮነንም ቢሆን ዳግመኛ ከዚያ ታወጣዋለ አይኑን ትገልጣለ ከዚያ የሚገባባትን ምድር ያይ ዘንድ ጉሮሮውን ከፍተ ታስጮዋለ እጁንና እግሩን ታንቀሳቀሰዋለ የእናቱን ጡት ያውቅ ዘንድ እዚህ ሁሉ ላይ አለ እግዚአብሔር ነግራቸዋለሁ እንደ ፋብሪካ ሳሙን አይደለም አንድ ጊዜ የሆነ ነገር ነክቶ ተር አርጎ የፈጠረ እያንዳንዳችን ላይ አሻራ አለ እንዲህ አርገ ተፈጥሯል አንብቡት ቅዳሴ አትናቲዮስ እኔ ልዩ ነኝ ተጠቦብኛል ስለዚህ ተልኮዬን አላማዬን አሳክቼ ማለፍ ነው ያለብኝ እንዴት ተቃቃጫውታለሁ እንዴት ራሴን አጠፋዋለሁ እንዴት ራሴን አፈርሰዋለሁ እንዴት ይሄን አላስብ ሁለተኛው ከዚህ ከቀቢጸ ተስፋ ለመውጣት ሁለተኛው ራሱ ቅዱስ ዳዊትም ግሩምና ድንቆኝ ተፈጥሮ ያለውና አመሰግናለሁ ያለው ለዚህ ነው መዝሙር 38 ላይ ራሳችንን ከሌሎች ጋር አናወዳድር ከሌሎች ጋር አናው በልብስ እናወዳድራለን በመልክ እናወዳድራለን አድ ሆዳችንን ከሆዷ ጋር ሆዱ ከሆዱ ጋር የሚያበታት የሚያወዳድር አይኑን ከአይኑ ጋር ባልና ሚስት ከተጋቡ በኋላ ይባላል ሚስት ባልን ባል ሚስትን ትክ ብሎ ማየት አይፈቀድም ይላሉ ኢትዮጵያዊ ትክ ብሎ ማለት የስስት ነው ትክ ብለ ካየ ሰይጣን የሆነ ነገር ያመጣና እንዴ ሳገባት እንደዚህ ነበረች እንዴ ያስብላል አይ ይሄ ነገር ነበር እንዴ ነገር ይፈልጋል እሱ እሚያለ ትክ ብሎ ራሱን የሚያወዳድር ሰው አለ ከሌላ ጋር በጭራሽ አንተ ልዩ ፍጥሩ ነህ አንተ የተለየ ነህ ይሄ ነው ሰውን ተስፋ የሚያስቆርጠው ከኔ ጋር የተማሩት ይላል ቁጭ ብሎ ካልኩሌት ያደርጋል ከኔ ጋር አብረው አፈርፈሽተው እነሱ በላያችን ላይ እንትን እየነዱ ይላል እኔ እዚህ ሆኜ
እነሱ ደግሞ ከውጭ ይመጡና ቤተክርስቲያን ሲያገኙን አሁንም እዚህ ነህ ይሉናል። አሁንም እዚህ ነህ? እኛ ኮራ ብለን አዎ በእግዚአብሔር ቤት እንልኳ አንልም አይደል? ምን እናርግ? እናንተም ጣለጣል አረጋችሁን እንላለን። አሁን የአንድ ዘፋኝ ሹፌር መሆን እንኳን ትንሽ ያስጎረራል አይደል? የዘፋኝ ሹፌር ሆኖ ፎቶ ተነስቶ የገሌ ዘፋኝ እኮ ሹፌር ነኝ ይላል፣ ወይም ጠባቂ ጋርድ ነኝ ይላል። የእግዚአብሔር አገልጋይ መሆን ተስፋ ያስቆርጣል። እና የት ሊሄድልህ አትለው? ይሄ እኮ በእግዚአብሔር ቤት ላይ ያለሁት። የት ሄድክ መሰለ? እዛው እኮ ላይ ያለኸው አትለው? እንሸማቀቃለን። ማወዳደር፣ ማፎካከር ራሳችንን ከሌላው ጋር እኔ ልዩ ነኝ፣ በእግዚአብሔር ቤት ነው ያለሁት፣ የእግዚአብሔር አገልጋይ ነኝ፣ ቃሉን እየሰማው ነው። ማን ምን አድርጎልናል? ይሄን ለመስማት የእግዚአብሔር ቸርነቱ እኮ ነው። በዚህ በተንጣለለ አዳራሽ ውስጥ የእግዚአብሔርን ቃል ተረጋግተን እየሰማን ነው። ማን ስለፈቀደልን ነው? እንዴት ይሄን አናስብም? እንዴት እንደሚንከባከበን እግዚአብሔር። የስንት ሰው ነፍስ ነው የሚተርፈው በዚህ ብቻ? ስንት ሰው ከእግዚአብሔር ጋር ይገናኛል? እንዴት ይሄን አናስበው? በየጊዜው ይጠራናል። ስለዚህ አንዱ በሽታ እሱ ነው፣ ማፎካከር፣ ማወዳደር፣ ተፎካካሪ፣ ተወዳዳሪ መሆን። እግዚአብሔርን በመተማመን እንጠብቅ። መተማመን አለብን። ይመጣል እግዚአብሔር። አንዳንድ ሰዎች በመከራ ውስጥ በፈተና ውስጥ ሲሆኑ ያማርሩታል። በቃ ረስቶኛል፣ ትቶኛል ይላሉ። ኢሳይያስ በምዕራፍ 40 ቁጥር 31 ላይ እግዚአብሔርን በመተማመን የሚጠብቅ ወይም እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱ፣ ይሄዳሉ አይደክሙም። እግዚአብሔርን በመተማመን ጠብቀው። እሱ በመከራ ውስጥ የሚያደርገውን አታውቅ። ቅዱስ ጴጥሮስ እግሩን ሲያጥበው አይሆንም ብሎት ነበር። አታጥበኝም፣ ተው፣ እኔ የማደርገውን አታውቅም። እኔ ካላጠብኩ ከእኔ ጋር እድል ፈንታ የለም፣ አናውቅም። ዮሴፍን በፈርዖን ቤተ መንግሥት ለመሾም ሲፈልግ እግዚአብሔር መጀመሪያ በወንድሞቹ ጉድጓድ ውስጥ ነው ያስጣለው። አናውቅም። ወደዛ የምንሄድበት መንገድ ሊሆን ይችላል። በሃይማኖተ አበው ላይ ሊቁ ዘስማስ የተናገረው ያገኘህን መከራ ሁሉ አመስግነ ተቀበል፣ ያለ እግዚአብሔር ፈቃድ ምንም ምን እንደሌለ እወቅ ይላል። በመጨረሻ አንድ የጥንት ታሪክ ተናግሬ ትምህርቴን አጠቃልላለሁ። ፋርስ ውስጥ የተፈጸመ ነው። አንድ የፋርስ ንጉሥ ሁለት ወንጀለኞች የሞት ፍርድ ተፈርዶባቸው እንዲያጸና በፊት ለፊቱ ተገኙ። እሱ የሚያስችለው ችሎት ላይ ንጉሱ የተገኘበት ችሎታ የሞት ፍርዱ መጽናት አለበት እና አጸናው ሞቱን። ከዚህ እንደሄዳችሁ ተሰቅላችሁ ትሞታላችሁ ብሎ ፈረደባቸው። ግን ከመሞታችሁ በፊት የመጨረሻ የምትናገሩት ማስተላለፍ የምትፈልጉት መልእክት ካለ ፈቅጃለሁ አላቸው። አንደኛው ተስፋ ቆረጠ። እኔ አሁን ሞቱ የማይሰረዝልኝ ከሆነ ፍርዱ የማይቀለበስ ከሆነ ብናገር ምን ጥቅም አለው? ዝም ብዬ በሞት ይሻላል፣ ዝም ብሎ ድካም ነው ብሎቶ። አንደኛው እኔ እናገራለሁ አለ። ጓደኛው ምን ልታመጣ ነው የምትናገረው አለ። እንዲህ የሚላችሁ ሰዎች በቃ በቃ እኮ አለቀ፣ ከዚህ በኋላ ምን ታደርጋለህ? አይሰሙም። መጥተው እኛ ጋር አንዳንድ ሰዎች አሁን እኮ ዝም ብለህ ነው የምትደክመው እንጂ አንድ ሰው እኮ አይሰማህም ይሏቸው። ምንም ጥናት አላደረጉ ግን ሰዎቹ አይደሉም እናንተን የሚፈትን አካል አለ። ምንም አሁን ቤተክርስቲያን እኮ የሚሰራው ይሄ የሚሆነው ዝም ብሎ ነው ይሏቸው ሰዎች። ምን ይጠቅማል ብትናገር አሉ። አይ ይጠቅመኛል፣ ዝም ብዬማ አልሞትም። ተናገሩ ብሎ እድል ከሰጠን መናገር ነው። ለምን ሞታለሁ አለ። ዝም ብዬ ለምን ሞታለሁ? ምን ልትል ነው? ቆይ እድሉን ሲሰጡኝ ትሰማለህ። አንተ መናገር ትፈልጋለህ? አልፈልግም። አንተስ? እኔ መናገር እፈልጋለሁ። ምንድን ነው የምትናገረው? እኔ የስድስት ወር ጊዜ እንዲሰጠኝ ነው ከመሞቴ በፊት አለ። ኧረ በለው። ይሄኛው ሳቅ። እናንተ እንዳስቡ ሞት ከዚህ በኋላ ተፈርዶባቸው ምን ማለት ነው? አይ የስድስት ወር ጊዜ ከሰጣችሁኝ ፈረሱን ባንዱ ንጉሱን በዚህ ዓለም ላይ ካሉ ነገስታት የተለየ የሚያደርገው አንድ ስራ እሰራለሁ። ብቸኛ የሚያደርገው ምን? የንጉሱን ፈረስ በስድስት ወር ውስጥ አለማምጄ እንዲበር ማድረግ ይችላሉ አለ። የንጉሱን ፈረስ? አዎ። ተመካከሩ። ተሪዮ ውዳሴ ከንቱ ክብር ይፈልጋሉ አሕዛብ። ስለዚህ የሰውዬ ስድስት ወር የተባለውን ብንሰጠው እና ፈረሱን እንዲበር ካደረገ ምን ችግር አለ? ካላደረገ ስጋውን ቆራርጠን ለአራዊት ነው የምንሰጠው። እንደ ቀለድብንም አይኖርም። ይችላል ግን የራሱ ጉዳይ ነው።
ለንጉሱ ክብር ተፈቀደ 6 ወር ተሰጠው ማለት ከዛ ከዚህኛው ጋራ መነጋገር ጀመረ እንዴ አንተ አብደሃል ወይ ሞትን የባሰ እንደው አጸናው በሌላ አሟሟት እንድትሞት ለምን እንደው ራስህን ምታሰቃየው እንዴት ትችላለህ አለው ግድ የለም እኔ አሁን በዚህ 6 ወር ውስጥ 5 ድሎች ይኖርኛል አለ ስንት ድሎች ይኖርኛል አለ 6 ወር ከሰጡኝ 5 ድሎች አሉ ይላል ጭለማ ከሚመስል ህይወት ውስጥ የሞት ፍርድ ተፈርዶበት ፈልቅቆ 5 ድሎችን አወጣው የመጀመሪያው ምንድን ነው አለ የመጀመሪያው በዚህ 6 ወር ውስጥ ንጉሱ ሊሻር ይችላል አለ ቶ ፈረሱን ይስጡኝ ብቻ ነው አይሻር በ6 ወር ሳይው በ6 ደቂቃ ሊገለበጥ ይችላል እግዚአብሔር ከፈለገ ምን ችግር አለ 6 ወር እኮ ቀላል አይደለም እንዴ ጠዋት ፀሐይዋን ስናያት ያልደከምንባት ተነስተ ተመስኩት ምንም ሳንደክም ለመውጣት ለመግባት አስተዋጽኦ ሳናረግ ሰኞ ነበር ማክሰኞን ሲሰጠን እግዚአብሔር ማመስገን ሲገባል ደሞ ነጋ እንላለን ምግብ ቀርቦልን ኡፍ ደሞ ሊበላ ነው ሚልሶ እኮ አለ ግፉ ስንት መከራ አይተው ሰዎች አቀርበው ደረሰ እንዲመሳሳት ኡፍ አሁንስ እንደው ሚልሷል ከዚህ በለጠ ክፋት አለ አመስግኑ አይ በቃ እግዚአብሔር ይስጥልኝ አይባል ኡፍ ብሎ ሚነሳ ሰው አለ ኡፍ ብሎ ቤተክርስቲያን ይገባል ኡፍ ይያለም ያስቀድሳል ኡ መመሪያ ገለ ገቡ ማለት በቃ ቅዳሴው ይላል ግን ያስቀድሳል እኮ ሄደ በቃ 10 ሰዓት ነው የሚጨርሱት እሳቸው እግዚአብሔር ይላቸው እግዚኦ ማረና ክርስቶስ ይላል እንደገና ማለት በተሰጠን ድል ይውጡ 11 ሰዓት ለምን አጽሙን ባንተ አግኝተው ነው ይሄንን ድል በጣም ይገርም ነው እንዴ 6 ወር ቀላል አይደለም በዚህ 6 ወርስ ንጉሱ ሊሻር ይችላል እሺ ሁለተኛ ሰዓት ይሄ ጆሮን መስጠጀመ ሁለተኛ መሻር አይደለም ሊሞት ይችላል አብሩ መስድስቱ ውስጥ ከሞተም ትልቅ ድል ነው ሌላው ይመጣና አስረኛ ፈትቻለሁ ይችላል ሁለት ይሄ ድል አሁን በ6 ወርስ የሚገኝ አይመስልም 6 ወር እሺ ሶስተኛው ሰዓት ሶስተኛው ደግሞ እኔ ራሴ በተፈጥሮ ሞት ልሞት ይችላል እንሰቅለዋለን ብለው ሲያስቡ ነው ይጃሉ እግዚአብሔር ያረግ አይችልም እድሉን አያችሁ ስንት ድል ነው ስንት ነው እሱ ያለው 5 ሁለት ይቀራል የሚከተለው የታሪቲ ጉባኤ ላይ እንከተለው ሶስተኛ ይሄን አለ አራተኛ ምን አለ ፈረሱ ራሱ ሊሞት ይችላል እሺ ፈረሱ አራተኛ ወር ላይ ቢሞት ብላችሁ አስቡ ስለዚህ ምን ይላል ቀብረር ብሎ ትንሽ ሲቀረው እየተለማመደ ማለት ጨርሶ ሁለት ሶስት አራተኛ ደረጃ ላይ ስለዚህ ፈረሱ ሞት ምን ማለት ጨረሻው ማን ያውቃል አይ የመጨረሻው ማን ያውቃል እግዚአብሔር ትጋቴ መሻቴን ገባቻል ልፋቴን አይቶ ፈረሱን ምን ያረገው እንዴ ባለ ስማልሞ ነገር ዘይሳኑ ለእግዚአብሔር እና አሎ ወዳጅ ይሄን ሁሉ ድልጄ ዝም ብዬ ልሙት አንተ ዝም ብለህ ሙት ስለዚህ ወገኖች እስኪ አስቡት ይሄን ሁሉ ድይዛችሁ ትሞታላችሁ ነፍሳችሁን ለማትረፍ ብትሞቱ ይሻላችኋል ፈጣሪያችን ሰምቶ ከመጥፋት ያድናል እግዚአብሔር ይስጥልኝ ያስተማረን የመከረን ያባቶቻችን አምላክ ቅዱስ እግዚአብሔር ስሙ በድጋሚ ከበረና የተመሰገነ ይሁን አሜን